ፊልሙ የሚጀምረው ከ22 ዓመት በፊት በሎ ከተማ ውስጥ ነው በጊዜውም የወንበዴዎች አለቃ ጎልድ ሮጀር ለፍርድ ቀርቧል የሮጀርንም ጉዳይ የያዘው ምክትል አድሚር አለው አድሚናርም የሮጀር በህይወት መኖር አደገኛ ስለሆነ እንዲሞት ወስኗል ጎልድ ሮጀርም ህይወቱ ከማለፉ በፊት አንድ ነገር እንዲናገር እድል ተሰጥቶታል ይህንን እድልን በመጠቀም ለከተማው ህዝብ አንድ መልእክት አድርሷል ጎልድ ሮጀር እነዚህ ሰዎች ከከተማው ህዝብ የደበቁት ትልቅ ሀብት እንዳለ ያውቃል ይሄ በጣም ብዙ የሆነ ሀብት የሚገኘውም በባህሩ ዳርቻ ላይ እንደሆነ ተናገረ ሮጀርም ይህንን እንደተናገረ የከተማው ሰዎች ሀብቱን ለመፈለግ በተለያየ አቅጣጫ ይበተናሉ ፊልሙ አሁን ሲመለስ ሞንኪ ዲ ሎፊ የተባለን ሰው እንመለከታለን ሎፊ ከልጅነቱ ጀምሮ ሌባ መሆን ይፈልጋል አሁን ላይም ጎልድ ሮጀር የተናገረውን ሀብት በመፈለግ ላይ ይገኛል ትዕይንቱም ሲቀየር በሌላ ሁለት መርከቦች መካከል ጦርነት እንዳለ እንመለከታለን እነዚህ ሁለቱም መርከበኞች የመጡት ሀብቱን ለመፈለግ ነው አንደኛውን መርከብ በምትመራው አልቪዳ የተባለች ካፕቴን ስትሆን ሌላኛዎቹ ደግሞ በሽፍቶች ይመራል አልቪዳም ሽፍቶቹን በሙሉ ከገደለች በኋላ ከመርከባቸው ላይ የሚገኙትን በርሜል ትወስዳለች አልቪዳም ከወሰደችው በርሜሎች መካከል በአንደኛው ውስጥ ሎፊ ተደብቋል በመቀጠልም አልቪዳ ለአባላቶቿ መመሪያ ትሰጣለች። አሁን ላይም የአልቪዳ ዋና አላማ ታላቁን ሀብት ፈልጎ ማግኘት ነው ነገር ግን ሀብቱን ፈልገው ከማግኘታቸው በፊት ቦታውን የሚጠቁም ካርታ ማግኘት ይኖርባቸዋል ከአልቪዳ ጋር ከሚሰሩት ሰዎች መካከልም አንደኛው ይሄንን ካርታ መቼም ሊያገኙት እንደማይችሉ ይናገራል አልቪዳም ይህንን ሀብት በጣም የማግኘት ፍላጎት ስላላት በንዴት ሰውየውን ወዲያውኑ ትገለዋለች ከአልቪዳ ጋር የምሰራም ኮቢ የተባለች ልጅ የሰውየው ነው ሬሳ ምሽት ላይም ኮቢ አልቪዳን መሳሪያ በምታጸዳ ሰዓት ሎፊ ከተደበቀበት ይወጣል ኮቢን በድንጋጤ ሉፊን በምትመለከተው ሰዓት ፊልሙ ወደ ትውስታ ይገባል ከአስር ዓመት በፊት ሉፊ ምንም ቤተሰብ የሌለው ትንሽ ልጅ ነበር ሉፊንም የሚያሳድጉት በመርከብ ላይ የሚዘርፉ ሰዎች ናቸው ሉፊን በጣም ወደሚወደው ወደ ሻንክስ ቀርቦ ሲያደግ እሱም እንደነሱ ሌባ እንደሚሆን ነገረው ነገር ግን ሻንክስ እሱ ጥሩ ካፕቴን እንጂ ሌባ መሆን እንደማይችል ይነግረዋል ሉፊን በዚህ እናደድና ማንም ሰው እንዳይበላ የተከለከለ የሴጣን ፍሬ የተባለውን ፍሬ ይበላል ይህንም ፍሬም ከበላ በኋላ ሉፊ መላ ሰውነቱ መዘርጋት የሚችልና አስማታዊ ሰው ሆኗል ፊልሙ አሁን ሲመለስ ኮቢ እና አልቪዳ ከመምጣታቸው በፊት ከዚህ እንዲሄድ ነገረችው ሉፊም አንድ ካርታ እየፈለገ እንዳለ ና እሱን ካርታ ካገኘ በኋላ እንደሚሄድ ይነግራታል ሁለቱ ሰዎችም በመርከቡ ላይ ካርታውን በሚፈልጉ ሰዓት እና አልቪዳ ድምጻቸውን ይሰማሉ ጨካኝ የሆነችው አልቪዳም ሰዎቿን ሰብስባ አሁን ላይ ሉፊን ለመግደል መታለች ነገር ግን ሉፊ ከ ዓመት በፊት በበላው ፍሬ አማካኝነት አስማታዊ ሰው ሆኗል እና አልቪዳም በጥይት ቢመቱትም ሊሞት አልቻለም ሉፊም እሱን ለመደብደብ የመጡትን አልቪዳን ጨምሮ ሁሉንም ሰዎች ይገላል ምሽቱ እንዳለፈን በትንሽ ጀልባ ተጠቅመው ከኮቢ ጋር ከአካባቢው ለመረቅ ጀምረዋል ትዕይንቱም ሲቀየር በስድስተኛው ደሴት ላይ ሚስተር ሰበን የተባለን ሰው እንመለከታለን ሚስተር ሰበንም ሻሞላ ካስለመደው ዞሮ ከተባለው አሰልጣኙ ጋር መፋለም ይፈልጋል ሚስተር ሰበንም በሀብት ፍለጋው ላይ እንዳይሻማው ሲል ከአሰልጣኙ ጋር መፋለም ጀምሯል ሚስተር ሰበንም በዞሮ ላይ ምንም አይነት ጉዳት ሳያደርስ ይሞታል ትዕይንቱም ሲቀየር በምስራቅ አካባቢ ላይ ናሚ የተባለችን ልጅ እንመለከታለን ናሚ ይህንን ሀብት ፍለጋ በውሃ ላይ ከወጣች በኋላ ምንም ምግብ አላገኘችም ናሚም በትልቅ መርከብ ሌሎች ወንበዴዎችን ስትመለከት በጀልቧ ላይ የሚገኘውን ሳጥን ትሸፍናለች ወንበዴዎቹም በሳጥን ውስጥ የሚገኘውን ነገር ለማወቅ ሲሉ ወደ ናሚ ጀልባ ላይ ይወጣሉ ሳጥኑንም ከከፈቱት በኋላ በውስጡ ምንም ነገር የለም ናሚም ወንበዴዎቹን በማታለል የእነሱን ትልቅ መርከብ ወስዳለች የበንዲ እንዳለ ሉፊ ኮቢ በአንድ ላይ መንገዳቸውን ቀጥለዋል ኮቢም ከልጅነቷ ጀምሮ የባህር ኃይል መሆን ትፈልጋለች ሎፊም ዘረፋውን ካጠናቀቁ በኋላ የባህር ኃይል መሆን እንደምችል ቃል ገብቷል ለግማሽ ቀንም በውሃው ላይ ከተጓዙ በኋላ ሼልስ ወደተባለ ደሴት ይደርሳሉ ሎፊም ወደዚህ ደሴት እንዲመጡ የፈለገው ታላቁ ሀብት የሚገኝበትን ካርታ ለመፈለግ ነው በሌላ በኩል ኮቢ ደግሞ በርካታ የባህር ኃይሎች በዚህ ቦታ ላይ ስልጠና ስለሚወስዱ ከእነሱ ጋር ለመቀላቀል ትፈልጋለች ፍለጋቸውን ከመጀመራቸው በፊትም ወደ አንድ ሬስቶራንት ውስጥ ገብቶ ይበላሉ የዚህን ሰዓትም ዞሮ በሻሙ ላይ ቆራረጠው ሚስተር ሰበንን በማዳበሪያ ይዞት ይመጣል ናሚን በዚሁ ሬስቶራንት ውስጥ የምትገኝ ሲሆን ከአንድ የባህር ኃይል ጋር እያውራች ነው የባህር ኃይሉንም ካማለለችው በኋላ ወዲያውኑ ትደበደበውና ዩኒፎርሙን ለብሳ ትሄዳለች የበንዲ እንዳለ በሬስቶራንት ውስጥ ሄልሚፖ የተባለ ሰው በጣም ተናዶ ይገኛል ሪካ የተባለች ትንሽ ልጅ ምግብ ገዝታ በምትሄድ ሰት ይጋጩና ልብሱ ላይ ምግቡ ይደፋል ሄልሜፖን በንዴት ውስጥ ሆኖ ሪካን ከሰደባት በኋላ የተደፋውን ምግብ ይረግጣል ዞሮም ወደ እሱ ጋር ቀርቦ ልጅቷ መሳደቡና ምግቡ መርገጡን እንዲያቆም ነገረው በንዴት ውስጥ ያለው ሄልሜፖም ሻሞላውን አውጥቶ ከዞሮ ጋር መፋለም ይጀምራል ዞሮም ሄልሜፖን ይደበደበውና የእሱን ጥበቃዎች በሙሉ ይገላል ትዕይንቱ ሲቀየር ዞሮ ሞርጋን ወደ ተባለ ሰው ጋር ቀርቧል ዞሮ በጣም ብዙ የሆኑ የባህር ኃይሎችን ስለገደለ በእነሱ ክስ ምክንያት ነው የመጣው ሞርጋንም ለፈጸመው ወንጀሎች በሙሉ ለሰባ ቀን ያለ ምግብ ጨለማ ውስጥ ሊታሰር እንደሚችል ነገረው ዞሮም ሁሉንም የገደላቸው በጥፋታቸው እንደሆነ ይናገራል ዞሮ ባለማወቅ የተጻለው ከባድ ከሆነ ከመንግስት ባለስልጣን ጋር ነው ዞሮ ወደ ታሰረበት ቦታም ሄልሜፖ ይመጣና በቁሙ አሰቃይቶ እንደሚገለው ይዝታል በሌላ በኩል ሉፊ ካርታውን ለመፈለግ ዞሮ ወደ ታሰረበት መርከብ መጥቷል ከዚህ በፊትም የዞሮን ታሪክ ሰምቶ ስለሚያቅ በድንጋጤ ከታሰረበት ይፈተዋል የበንዲ እንዳለ ናሚ የባህር ኃይሉን ከደበደበች በኋላ የእሱን ዩኒፎርም ለብሳ ከነሱ ጋር ተመሳስላለች በዚህ መርከብ ውስጥ የሚገኙት ሌቦች በሙሉ ታላቁ ሀብት የሚገኝበትን ቦታ የሚጠቅመውን ካርታ በመፈለግ ላይ ናቸው ሎፊም ካርታ ይገኛል ወደ ተባለበት ክፍል በሚገባ ሰዓት ከናሚ ጋር ይገናኛሉ ናሚም ሉፊን ገና እንዳየችው ስለወደደችው ትከተለውና አብረው መስራት ይችሉ እንደሆነ ጠየቀችው ሉፊም ዘረፈውን ለብቻው ማካሄድ እንደሚፈልግና ካርታውን እስከ መፈለግ ድረስ አብሯት ሊሰራ እንደሚችል ይነግራታል ነገር ግን ካርታውን ፈልገው ከማግኘታቸው በፊት የሞርጋን ወታደሮች ሌባ ወደ መርከብ ውስጥ እንደገባ አውቀዋል ሉፊም በሞርጋን ወታደሮች ከመገደላቸው በፊት በፍጥነት ናሚን ይዛትና ከቤት ውስጥ ይወጣል በመርከቡ ላይ ያሉን በርካታ የሞርጋን ወታደሮች እነሱን ለመግደል ተልከዋል ናሚና ሉፊም እነዚህን የሞርጋን ወታደሮች በሚገሏቸው ሰዓት ከእስር የተፈታው ዞሮም እነሱን ይቀላቀላል ሁሉንም ሰዎች ገለው ከጨረሱም በኋላ ሎፊ ወደ ኮቤ ጋር ሄደው አብረውም መሄድ እንዳለባቸው ነገራት ኮቤም ከነ ሉፊ ጋር አብራ መቀጠል እንደማፈልግ ነገረቻቸው ትዕይንቱ ሲቀየር ቡጌ የተባለ ኃይለኛን ሰው እንመለከታለን የዚህን ሰዓትም ፊልሙ ወደ ትውስታ ውስጥ ይገባና የሉፊን የልጅነት ጊዜ ያሳየናል ሉፊ አስማተኛ የሚያደርገውን ፍራፍሬ ከበላ በኋላ እጁ በጣም መዘርጋት ጀምሯል ማኪኑ የተባለች የሬስቶራንት ባለቤትም ይህንን ኃይሉን እስከ መጨረሻው መጠበቅ እንዳለበት ነገረችው ማኪኖም ይህንን ፍሬ በልተው ያገኙት ኃይል በባህር ውሃ አማካኝነት ሊጠፋ እንደሚችል ነገረችው ሉፊ በስተተስም አንድ ጊዜ ወደ ባህር ውስጥ ከሰመጠ ይህንን ኃይሉ ሊያጠ ይችላል ማኪኖም የባህር ላይ ዘራፊ የመሆን ሀሳቡን ካልቀየረ ኃይሉ ሊያጣው እንደሚችል ነገረችው አስማተኛ ከመሆን በላይም የባህር ላይ ዘራፊ መሆን የሚፈለገው ሉፊም በድጋሚ ወደ ሻንክስ ጋር ይሄዳል ለሻንክስም ሌዋ ሆኖ ከእነሱ ጋር መስራት ይችል እንደሆነ ጠየቀው ሻንክስን በድጋሚ ከነሱ ጋር ሌባ ሆኖ መቀጠል እንደማይችል ስለነገረው በንዴት ተቶት ይሄዳል ሉፊም እንደሄደ ሻንክስ ከዘራፊዎች ጋር መፋለም ይጀምራል ወደ ሬስቶራንቱ የገባው ዘራፊም ሉፊን ያገታውና በጀልባ መሄድ ይጀምራል ነገር ግን ዘራፊው ልጁን ይዞት ብዙ መሄድ ሳይችል የባህር ላይ አውሬዎች ሲመጡና ጉዟቸውን ያስቆሟቸዋል። ሰውየው በባህር አውሬዎች ሲበላ ሉፊ ግን በሻንክስ አማካኝነት አሁንም በህይወት መቆየት ችሏል ሻንክስም ዘረፋ ሲፈጽም ሁሌ የሚያደርገውን ኮፍያ ለሉፊ ሰጠውና እንደ ህልሙ ሌባ መሆን እንደሚችል ነገረው ፊልሙም ወደ አሁን ሲመለስ እነናሚ ለጉዟቸው እቅድ በካርታ ላይ ያሉት የዚህን ሰዓትም ከሰማዩ ልክየት እንደመጣ ማይታወቅ ፍንዳታ ይፈጠራል ሉፊም በዚህ ፍንዳታ ጊዜ ካርታውን ላለማጣት ሲል በአፍ ውስጥ ሙሉ ካርታውን ይደብቀዋል ከፍንዳታው በኋላ ራሳቸውን የማያውቁትና ሉፊ በቡጊ ታግተው አሁን ላይ በሌላ ቦታ ይገኛሉ ቡጊም የሉፊን አስማተኝነት በወሬ ስለሰማ ነገሩን ማረጋገጥ ይፈልጋል ከሻንከስ የተበረከተለትን ኮፍያ ማውልቁ ይረውረዋል ሉፊም ኮፍያውን ለመያዝ አስማቱን በሚጠቀም ሰዓት እነ ቡጊ የሰሙት እውነት መሆኑን ያረጋግጣሉ በሌላ በኩል በቡጊ ከመታገት ያመለጠ ናሚ ወደ ከተማው ነገር ግን ከተማው ሙሉ ለሙሉ ፈርሷል ናሚን በቡጊ ትታገትና ከነ ሉፊ ጋር አንድ ላይ ትቀላቀላለች። ቡጊ ሁሉንም ሰዎች ያገታቸው በሰርከስ ትሬት ማሳያ ቤት ውስጥ ነው ቡጊም ከነናሚ በተጨማሪ ብዙ የከተማ ሰዎችን በዚህ ቤት ውስጥ አግቷል ካገታቸው ሰዎች መካከልም አንድ ትንሽዬ ልጅ አምጥቶ በእነሱ ፊት ማሰቃየት ይጀምራል ሉፊም የትንሹን ልጅ ስቃይ መመልከት ያቅተውና እጁን ከታሰረበት ገንጥሎ ያውጣል በመቀጠልም ሉፊ የእጆቹን አስማት በመጠቀም የቡጊን አንገት ገንጥሎ ይጥለዋል ነገር ግን ብዙም ሳይቆይ ቡጊ የተገነጠለውን አንገቱን መልሶ ይተካዋል ቡጊ ልክ እንደ ሉፊ አስማተኛ የሚያደርገውን ፍራፍሬ በልጅነቱ በልቷል በዚህም አማካኝነት ሰውነቱ እንደፈለገ መነቃቀልና መተካካት ይችላል ቡጊም አሁን ላይ በሉፊ ድፍረት በጣም ስለተናደደ በአንድ የመስታወት ሳጥን ውስጥ አስቀምጦታል በዚህ የመስታወት ሳጥን ውስጥም የባህር ውሃ እንዲሞላ አድርጓል። የባህር ውሃው መስታወቱን በሚሞላው ሰዓት ሉፊ በልጅነቱ ያገኘውን አስማት ሙሉ ለሙሉ እንዲያጣደርጓል። ውሃውም ከመምላቱና አስማቱን ከማጣቱ በፊት ሉፊ ካርታው የት እንደሚገኝ ለቡጊ መናገር አለበት። ይህንን ፊልም ከወደዳችሁት ላይ ካርጉት። በሌላ ጊዜም እንዲሰራላችሁ የምፈልጉትን ፊልም በኮመንት ላይ ሳውቁኝ። የበንዲ እንዳለ ከባህር ኃይሎቹ ጋር የቀረችው ኮቤ ችግር ውስጥ ገብታለች። አሰልጣኙ የባህር ኃይሎች መነጽር የማይጠቀሙ ሲሆን አታላይ መሆኗን መነጽር በማድረጉ ቆባታል ኮቤም ከዘራፊዎቹ መካከል አንዷ ልትሆን ስለምትችል ነገር ውስኪጣራ በእስር ቤት ውስጥ እንደምትቆይ ተነግሯታል የበንዲ እንዳለ ዞሮ እነ ሎፊ ወደ ክፍል ሄዷል በክፍል ውስጥ መነናሚ ነጽ ያወጣቸውና ሉፊንም ከታሰረበት የመስታወት ውሃ ውስጥ ይፈተዋል ሉፊም ቡጊን እስከ መጨረሻ ለመግደል በማሰብ ሙሉ ሰውነቱን በተለያየ አቅጣጫ እንዲበተን ያደርጋል በህይወት የተረፉት ሁሉም ዘራፊዎችም ወደ አንድ መርከብ ውስጥ ገብተው ጉዟቸውን ይቀጥላሉ በመርከብ ውስጥም ናሚ ከሌሎቹ ሰዎች ተደበቀና ማንነቱ ከማይታወቅ ሰው ጋር በጆሮ ማዳመጫ ትነጋገራለች። ፊልሙም ሰባት አመታትን በተውስታ ወደ ሳይሩ ገጠራማ ቦታ ይወስደናል በዚህ ገጠራማ ቦታ ላይ የምት ዩሴፕ የተባለች ትንሽ ልጅ ከተማው እንደውል ትደውላለች። ለመንደሩ ነዋሪዎችም ዘራፊዎች እንደመጡ የዙረች ትናገራለች ፊልሙ አሁን ሲመለስ እነሎ ለዘረፋ ቡድናቸው አዲስ ባንዲራ ሰርቶ ሰቅለዋል አሁን ያሉበት መርከብ ግን ብዙ መጓዝ ስለማይችል ሌላ ለመፈለግ ወደ ጌኮ ደሴት ይሄዳሉ በዚህ ደሴት ውስጥ ቡጊ በጣም የሚጠላና ወንጀለኛ ሰው ነው የበንዲ እንዳለ ቡጊም ሰውነቱን ከተነቃቀለበት ቦታ በሙሉ በመፈለግ ይተካል የዚህን ሰዓትም ወደ ሰርከስ ማሳያ ክፍል ውስጥ ለየት ያለ ቅርጽ ያለው ሰው ይመጣል ቡጊም ልዩ ኃይሉን ተጠቅሞ ይህንን ሰው ለመምታት ቢሞክርም ሰውየው ግን በአንድ ምትብቻ ይጥለዋል የበንዲ እንዳለ ናሚ ከጌኮ ደሴት ላይ አንድ መርከብ ሰርቀው ቶሎ እንዲጠፉ ትፈልጋለች ነገር ግን ሉፊ መርከቡን ለመከራየት ና ከዘረፋው በኋላ ለመክፈል ሀሳብ አቅርቧል በሉፊ ሀሳብም ሁሉም ሰዎች ይስማሙና መርከብ ለመከራየት ይሄዳሉ የዚህን ሰዓትን በመርከብ ላይ የምትሰራው ዩኤስፕን ያገኟታል ዩኤስፕ መርከብ መርከብና የሁሉም መርከቦች ባለቤት ካያ የተባለች ባለሀብት ሴት ነች ዩኤስፕ ምነናሚን ካያ ወደምትኖርበት ጊቢ ወሰደቻቸው ካያም ክላዶር ከተባለ በጣም ከምታፈቅረው ሰው ጋር ነው ያለችው የመጡትን ሰዎችም ካያ በትህትና በምታናገር ሰዓት ክላዶር ሁሉንም ሰዎች ያናንቃል ዩኤስፕም በጣም ንቀታም ከሆነው ከክላዶር ትደበቅና ወደ ካያ ጋር ትሄዳለች ካያንም ለመዝናናት በክፍል ውስጥ ቀልድ መቀለድ ና ማሳቅ ትጀምራለች የበንዲ እንዳለ እነ በካያ እራት ግብዣ ተደርጎላቸዋል በእራት ግብዣው ሰዓትም ሁሉም ሌቦች ክላዶርን በጥርጣሬ ይመለከቱታል ክላዶር ስለ ካያ ምንም የማይጨነቅና የእሷ ሀብት በሙሉ የሚያጓጓ ሰው ነው ካያ ራቷን በምትበላ ሰዓት ትንታ ሲይዛት ክላዶር በዝምታ ያልፋታል ክላዶርም ለሀብቷ ብቻ እንደ ቀረባት ያወቀው ሎፊ ካያን መንከባከብ ይጀምራል ትዕይንቱ ሲቀየር ክላዶር ሜሪ ወደ ተባለ ሰው ጋር ሄዷል እነ ሎፊ እንደ ክላዶር ወደ እሷ ጋር የቀረበው ሙሉ ሀብቷን ለመዝረፍ ነው ክላዶርም ሜሪን የቀረባት ለሀብቷ ብሎ እንደሆነ የሚያውቀው ሜሪ ብቻ ስለሆነ ወዲያውኑ ይገለዋል የበንዲ እንዳለ ኮቤ ቅጣቷን በሙሉ ጨርሳለች የባህር ኃይሉንም ለመቀላቀል ፍላጎት ስላላት ከነሱ ጋር እንድሰራ አድርጓታል የበንዲ እንዳለ ሎፊ ዩኤስፕ ከነሱ ጋር በዘረፋው ላይ እንድትሳተፍ ይፈልጋል ዩኤስፕም የካያ ታማኝ ሰራተኛ ስለሆነች እሷን ትታ መሄድ እንደማችል ተናገረች ነገር ግን ሎፊ ከዛ በኋላ በጣም ሀብታም እንደምትሆን ሲነግራት ከነሱ ጋር ለመሄድ ሀሳቧን ትቀይራለች የበንዲ እንዳለ ዘራፊዎቹ ክላዶር ወደሚገኝበት ክፍል ይገባሉ በክላዶር ተወግቶ የሞተውን የሜሪን ሬሳም በመሬት ላይ ይመለከታሉ የክላዶር ትክክለኛ ስም ኩሮ ሲሆን በጣም ኃይለኛ ሌባ ነው እሱም እንደ ሌሎቹ ሰዎች ታላቁን ሀብት ለመፈለግ የመጣ ሲሆን አሁን ላይ ግን የካያን ሀብት ለመዝረፍ ወስኗል ዞሮም ሻሙለውን በማውጣት ከክላዶር ጋር ለመፋለም ይወስናል የዚህን ሰዓትም ክላዶር የሚባል ሀሰተኛ ስም ሲጠቀም የነበረው የኩሮ ሰራተኛ ትምታና ትጥሏለች። ዩስፕም በኩሮ ሰዎች ከመመቷቷ በፊት በመስኮት ዘላ ታመልጣለች ኩሮም ዩኤስ ምንም አታመጣም ብሎ ስላሰበ ሰዎቹ እሷን እንዳይከተሉ ነገራቸው። ዩኤስ ወደ አደጋ ጊዜ ደውሉ በመሄድ ለሰዎቹ ዘራፊዎች ወደ ከተማው እንደመጡ ትናገራለች። ነገር ግን ከረዥም አመታት በፊት ዩኤስ ፕ ስለነበር የከተማው ሰዎች በሙሉ አላመኗትም ዩኤስ ከዓመታት በፊት በሰራቸው ስህተት ምክንያት ዛሬ ላይ ማንም ሊረዳ ስላልቻለ በጣም አዝናለች አሁን ላይም ኩሮ ሁሉንም ሰው ስለሚገል ተስፋ ቆርጣ ተቀምጣለች የዚህን ሰዓትም ኮቤ ከሌሎች የባር ኃይሎች ጋር ሆና እነሱን ለመርዳት ወደ ቦታው ትመጣለች